ሰላም ጠና ስጥልኝ ተመልካቾቼ፣ እንዴት ናችሁ? የፎሰሊያን ስትሰሩ በዚህ መልኩ ሰርታችሁ ሞክሩት። በጣም የሚጠምና ለመስራትም በጣም ቀላል የሆነ ነው። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት ሳደርግ እንዲደርሳችሁ የደውሏን መልእክት አብራችሁ ተጫኗት። አመሰግናለሁ። ወደ አሰራሩ እንሄዳለን። ፎሶሊያውን ለመስራት የተጠቀምኩት ፎሶሊያ፣ ሽንኩርት፣ ነጭ ሽንኩርት፣ ዘይት፣ ቲማቲሙን የቆርቆሮ ቲማቲም ነው የተጠቀምኩት። በፍረሹ ቲማቲምም መስራት እንችላለን። ጨውና ቆንዶ በርበሬ ናቸው። ሽንኩርቱን በረጃጅሙ ከትፌ በድስት ውስጥ አድርጌዋለሁ። በራስ ውሃ በስለዋለሁ። ሽንኩርቱ በራስ ውሃ እየበሰለልን እያለ ነጭ ሽንኩርቱን እናስቀባና አብረን እናቁላላቸዋለን። አሁን ደግሞ በቂ ነው የምንለውን ዘይት እናስቀባና ከዘይቱ ጋር አብረን እናቁላላቸዋለን። ሽንኩርቶቹን ከዘይቱ ጋር ጥብስ አድርጌ አቁላልቻቸዋለሁ። አሁን ደግሞ የቆርቆሮን ቲማቲም አስገባና አብሬ አቁላላቸዋለሁ። ቲማቲሙን እንደዚህ በደንብ ከቁላላ ነው በኋላ ፎሶሊያውን እናስገባና አብረን እያቁላላን እናበስለዋለን። አንድ ሻይ ማንኪያ ቆንዶ በርበሬ እና አንድ ሻይ ማንኪያ ጨው አስገባለሁ። በቆርቆሮ ቲማቲም ከተጠቀምን ጨው ራሱ ስላለው ጨውን እያየን እንጨምራለን። ግማሽ ኩባያ ውሃ አስገባና እሳቱን ቀንስ አድርጌ አበስለዋለሁ።
ፎሶሊያው ቆንጆ ሆኖ ጥብስ ብሎ በስሏል። ለመስራትም በጣም ቀላል ነው። ሰርታችሁ ሞክሩት ትወዱታላችሁ። ይህን ይመስላል የሚጣፍጥ የፎሶሊ አሰራር። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።